ምንድነው ያ አካል ጉዳተኝነት ማለት በሌላ መንገድ መኖርን የሚያስተምር ጥበብ ማለት ነው። እናንተም በተለመደ መልኩ ያፈጠጣችሁ ነው የምትኖሩት መብራት ካላያችሁ አትንቀሳቀሱ። ሌሎችም በጣም የለመዳችሁት ነገር አለ። እና አሁን ለምሳሌ መብራት ሲጠፋ የእንጀራችሁን እንኳን ይዛችሁ ወዳፋችሁ ማረግ ግራ ይገባችኋል። በጨለማ እንዴት ይበላል ትላላችሁ። እንደውም በጨለማ መብላት በጣም አሪፍ ነው። ትልቅ ጎረሰ ትንሽ ጎረሰ ይለም ታፋችሁ ጋር ታክተታችሁ። የሚገርም ሰብና እንዳለሽ ግልጽ ነው። ምግብ ታበስያለሽ? የት ነበርሽ? ሰማው እሱ ነገር ወጥ አበስላለሁ። ሞዶን ምግብ ብቻ። ምንድን ነው የምትወጂው ምግብ? ቲማቲም። ምግቦችን ስታዘጋጅ አሁን ብዙ ሰዎች የሚመስላቸው ስላንቺ ሲያስቡ መጀመሪያ የሚመጣባቸው አለማየትሽ ነው። ያ ነገር ከምግብ ማብሰል እሳት አለ እና እንዴት ነው አብሮ የሚታረቀው? ምግብ ማብሰል አይንም ይጠይቅ ስራ። አንዳንድ አይንም አይጠይቁ ነገር ግን ያለ አይን ሲሰሩ በጣም ሰው የሚደንቀው ነገር አለ። ለምሳሌ ላፕቶፕ ላይ እኔ በጣም ፈጣን ጻፊ ነኝ እና ሰዎች እንዴት ትጽፋለሽ ብለው ያስባሉ። ሰዎች ግን ኮምፒውተር ሲያስተምሩ እንደውም አይናችንን አስተው ምክንያቱም ማየት የለብንም። ምግብም እንደዛው ነው። ምክንያቱም ድስት የቱ ጋር እንዳለ፣ ቢላ የቱ ጋር እንዳለ፣ መክተፊያ የቱ ጋር እንዳለ፣ ጋዛቹ የቱ ጋር እንዳለ ካወቃችሁት የአይን ሚና ምንድነው? መንገር ነው። ቡታ ጋዝ እዚህ ጋር አለ ወይ ሲሊንደር እዚህ ጋር አለ ድስት እዚህ ጋር አለ ብሎ መንገር ነውና ያንን ሚና እጅ ተክቶ ስለሚጫወት እኔ በመከፍበት ወቅት አንድም ቀን ቢላ ቆርጦኝ ያቀም። እንደውም ልጅ ያለው ለናቴ የሽንኩርት የፋሲካ ሽንኩርት የዶሮ ሽንኩርት ድስት ሙሉ እኔ ብቻ ነበርኩ መከፍላት። ያን ጊዜ ማሽን አልነበረም። አሁን እንኳ መፍጫ ማሽን ስላለ በመፍጫ ማሽንም ይፈጫል። ያኔ ግን 5 ኪሎ 6 ኪሎ ሽንኩርት አንዳንድ ጊዜ ሁለት ዶሮ ሲሆን 10 ኪሎ እናቴ ራሱ እኔ ካልከተፍኩት ደስ አይላትም ስለነበር እኔ ነበርኩ መከፍተውና ስለሚተዋወቁ እጄና አቃዎቹ ያን ያክል ተጣልተው አያውቁም። እንደማንኛውም ሰው ግን ያው ትቃጠላላችሁ መቃጠል ይኖራል። አንዳንድ ጊዜ ድስት ያቃጥለኛል ስለማላይ ሳይሆን እጄ ስስ ስለሆነ እጄ ብረት ለበስ ስላልሆነ እንዲህ አይነት ነገሮች ይገጥሙኛል። ጥሩ አንደበት አለሽ ይገልጽሻል ይሄ ነገር ራስሽ ግን ለሚያዳምጡ ነው ይሄኛው መግለጫ የሚያዳምጡ ሰዎች ናቸው። አንደበት ርቱዕ ነሽ ይባላል። እኔ ግን በዝንባሌ ደረጃ ከጠየከኝ በጣም ግጥም ወዳለሁ እና በቃ ግጥም ለኔ ብዙ ነገር ነውና ምድረ ነጭ ተደርድሯል አንቺ መሃል ላይ ሆነሽ ዲስኩር ያረክሽ ነው አይ ምን እየተባለ ይሆን? ይሄ ሆላንድ ሀገር የተነሳሁት ፎቶ ነው። የሆላንድ መንግስት የአካል ጉዳተኞችን የሰብአዊ መብት ኮንቬንሽን ካላጸደቁ ሀገሮች አንዱ ነውና ይሄን ትምህርት ከሰጠሁኝ ከሳምንት በኋላ ሆላንድ ይሄንን ኮንቬንሽን ማጽደቅ ላልደረሰችም አትሊስት ግን ፈርማለች እና ሄጄ የሆላንድን መንግስት ለዜጎቻቸው እንዲፈርሙ አስተምር ያለው ማለት ነው። ስለዚህ ምን ስትል ሰምታት ነው እንደዚህ ቀልቤ ተያዘው? የሰራችው ስራ ለምሳሌ ከዩኒቨርሲቲ ህይወቷ ጀምሮ የሰራችው ስራ ከዛ በኋላ ኤንጂኦስ ተቀጥራ የአካል ጉዳተኞችን ትረዳ ነበር። ከዛ በኋላ የተነበርሽ የሚል ትምህርት ቤት የአካል ጉዳተኞችን እና ህፃናትን የሚንከባከብ ድርጅት ከፍታ የራስዋን የተነበርሽ ትምህርት ቤት የሚል ትምህርት ቤት ከፍታ ህፃናትን እና አካለ ስንኩላን እና አይነ ስውራንን እየረዳች ነው። ከዛ ውጪ ደግሞ ያላት ለኢትዮጵያችን ያላት ራዕይ በቃ እኔ ራሷ ደግሞ ብትናገር ደስ ይለኛል። አዲው አቤት። የመኪና አደጋ አጋጥሞ ነው አይደል? መጀመሪያ እንግዲህ ከዛ በፊት ቤተላካዩ ታስተምር ነበር። እንደውም ፎቶውን እያየው ነበር በተማሪዎች ተከበህ። አዎ። የኬሚስትሪ ቲቸር ነበር? ኬሚስትሪ ነበር ማስተምር። አዎ። ምን ያህል አመት አስተማር? ከ20 አመት በላይ። ኧረ ተው። ኦ ደስ ይላል። ኬሚስትሪ፣ ፊዚክስ፣ ማትስ ይፈራሉ። ነገር ግን ያው እኔ ደግሞ አሁን በጣም ያመንኩበት ነገር ምንድነው የትኛውንም ነገር ለማስተማር መንገድ አለ ለመንገድ በጣም ስለሚያስፈልግ ማቅለል ይቻላል ነው። ስለዚህ ኬሚስትሪ እንዲቀል ደግሞ ይሄ መንገድ ቀላል ነው። ልጆቹ ጌም ይወዳሉ አሁን ላይ እና በጣም ጌም የሚወዱ ስለሆነ በጨዋታ መልክ ቢቀርብላቸው ትምህርቱንም በቀላሉ ተረድተው ውጤታማ ይሆናሉ ብዬ በማሰብ ነው ይሄንን ማዘጋጀት ይቻላል። ኬሚስትሪ ክሮስ ወርድ ፐዝል የጭንቅላት ጨዋታ ነው።
ጨዋታም አለው እውቀትም አለው አንድ ላይ ነው ዳይሊሲስ ታረጋለህ አይደል አዎ በሳምንት ምን ያልቃል 3 ቀን አረጋለሁ ዳይሊሲስ አርገህ ስትመጣ ወይም ዳይሊሲስ ያደረግ ለአራት ሰዓት ነው የምታደርገው ደምህ ይወጣል ገብቶ ተጣርቶ ምን ሲመጣ በጣም ያደክማል ድካሙ በጣም ከፍተኛ ነው በዛ ሰዓት ቤት ስትመጣ ያለው ነገር ይደብራል ብዙ ነገር እንትናትል ምን ደሞ ምን ፕሮብለም አለ በሚመስለ ረጅም ሰዓት መቀመጥ አልችልም ረጅም ሰዓትም መተኛት አልችልም አሁን በአደጋው ምክንያት ምን ሆነል ስፓይናል ኮርዴ ምናምን እንደዚህ የነርቭ ፕሮብለሞች ስላሉ ረጅም ሰዓት መቆየት አልችልም ተኝቼ መጀመሪያ ያጋጠመኝ መኪና አደጋ ማለት ነው አዎ ምን ነበር ያጋጠመኝ እኔ የሄድኩ ያለው ታክሲ ውስጥ ነው እኔ ነበርኩበት ታክሲ ተገጨ እሺ ከዛ በኋላ በቃ ምን በወቅቱ ምን ሀፕን ያደረገ ነገር የለም ወርጄ ወደ ስራዬ ሄድኩት ስመለስ ግን ከሳምንት ምናም በኋላ እግሬን ሚያዝ ጀመረኝ ሲሄድ መውደቅ ጀመርኩ ከዛ በኋላ በዛ ነው ህክምና እንትን ያልኩት ይኖር ችግር ሀፕን ያደርጋል ይሄኛውም አለ ሌሎችም አሁን ምን እንትን ላለሁኝ ታንኪዩ ምላቸው ብዙ ነገሮች አሉ ሙሉ በሙሉ ፓራላይዝ በሆንስ ኖሮ ብዙ ሰዎች ረጅም አመት 2 አመት 10 አመት በቲዩብ ብቻ እየተመገቡ እንትን ይላሉ ግን አሁን አትሊስት ትናገራለህ እንቀሳቀሳለህ ከሌለ ከዛው ጭ ደሞ ማሰብ ይችላል ከሌለ ህልቅ ያለህ ነው የምታየው አዎ እና መጀመሪያ ላይ አሁን እንደዚህ ስልህ በጣም ደስተኛ ሆኛለሁ ምናምን አልነበረም በወቅቱ የነበረው ነገር ምንድነው በጣም ዲፕረስድ ትሆናለህ እንደፈለክ ኢንትራክት ታደርገ የነበረ ሰው ሄደ የሆነ ነገር ታደርገ የነበረክ ሰው ቤት ውስጥ ተወስነ ቁጭ ስትል ያቺን ቃ ማምጣት ፈልገ ሰው ስትጠራ ኢትስ ኤ ፔን በጣም ትልቅ ፔን ነው ግን ይሄንን ፔን እንዴት አድርገ ነው አቮይድ ማድረግ የምችለው ለምን ይሄል ጊዜ ነው በእነዚህ አይነት ውስጥ ምን ወረው ለስታስብ አክሰፕት አድርገ በጣም አስቸጋሪ ነው አክሰፕት ማድረጉም የሚወስድበት ጊዜ አለ ያንን ነገር ግን ተቀብለ መኖር ስትጀምር you start to think ህይወትህ ወደ አንድ መንገድ መምጣት ይጀምራል አሁን እኔ ጥሩ ነገር ያልኩ በደንብ ክሊየር ሊያስባለው በደንብ ብዙ ነገሮችን ሪኮል ማድረግ ይችላልው ከዛው ጭ ደሞ i do have the best capacity አሁን ፕራውድ ያደረኩ አይደለም ግን አለኝ በብዙ መስኩ ካፓሲቲዎች አሉኝ እና መስራት የምችላቸው ነገሮች ብዙ እንዳሉኝ እንትላለሁ እንደ ሪሰርች የጀመርኩት በ95 ዓመተ ምህረት አካባቢ ነው ካሪኩለሞች ሲቀየር ምናምን ሲልም አብሮ ይነበረ ግን ፋይናላይዝ ማድረግ የጀመርኩት ዲያሊሲስ ከጀመርኩ በኋላ የነበረው ህመም I'm going to die ዛሬ እንደዚህ ተገናኝተን በነጋታው ለሁለት ቀን ለሶስት ቀን ሐኪም ቤት ተኛለሁ ከዛ በኋላ በኢመርጀንሲ ሄዳለሁ እንዲህ እንዲህ ነገሮች ነበሩ ስለዚህ ልሞት ነው ስሞት ደግሞ እኔ ማስተማር በጣም ሞድ ሰው እንደዚህ ነው ሳስበው በቃ አስተምሮ የነበረ ሞተ ግን አንድ ነገር ኮንትሪቢዩት ካደረኩ እቆያለሁ ማለት ነው ስለዚህ አንን ያሰብኩት እና ወደዛ ነው የመጣሁት ተኝቼ እሰራለሁ ቁጭ ብዬ እሰራለሁ በዚህ አይነት ጨርሻለሁ አዎ በጣም ደስ ይላል አይደለም የሰል ጉዳይ አይደለም በደረት ተኝተህ የምትሰራው ይቅርና እንጂ ቁጭ ብለህም ይከብዳል ላለፉት በርካታ አመታት እንግዲህ የተለያዩ የሰል ኤግዚቢሽኖችን እየሰራህ አዎ ታውጣለህ በዚህም ደግሞ የጽናት ተምሳሌት ነህ ሁላችንም እንደማየው ችግሮቻችንን የደረሱብንን ግፎች ብቻ ነው የምናወራው በይቅርታ መታጠብ አለብን ብያምናለሁ ይሄንን ስል ማን ነው ይቅርታ ጠያቂ ማን ነው ይቅር ይባል ምናምን የሚባል ነገር የለም ሁላችንም ከራሳችን ጀምሮ ለራሳችን ይቅርታ በማድረግ መጀመር አለብን አንደኛው ስል እንደው በመስታወት ነው የተሰራው እና ሰዎች ሲመጡና ሲያዩ ራሳቸው ነው እዛ መስታወት ውስጥ የሚያዩት መጀመሪያ ለከራሳችን ነው መጀመሪያ ያለብን የኢጎ ስሜት መኖር የለበትም አንድ ሰው ጋር አንድ ሰው ሲጣላ ድንጋይ ተሸክሞ ይቅርታ ሲል እኔን እንደሞትኩ ቁጠረኝ እና አዲስ ህይወት እንጀምር እና የባለፈውን በደል እንዳለ እርሰው ምክንያቱም አንድ ሰው ስለሞተ ሰው ስናወራ የበደለንም ሰው እንኳን ቢሆን ነፍሱን ይማር እያልን ነው የምናወራው እና ያንን ስሜት ለማምጣት ነው በየቀኑ ልደትን ታከብራለህ እውነት ውሸት እውነት ዛሬ ልደት ነው መልካም ልደት አይደል ቀን ስነሳ ልደቴ ነው ብዬ ነው ማምነው እና ብሩክ ቆሞ
سئل مجلجات ستعلى ايه مالت سبات تانياك في الليالة يعني ياكل ودات هالدرسة بهم نبال عندما يو كوتين بكرواتين عرقى ياسر الدهن كادك بوهلانو مالتنو ايه سبات تانياك في الليالة نو زات انياك في السقابان كولت تامت بوهلانو قدي مندن هم اللوم سمو انكيلوزينج سبوندالاي تسيبالا أسرار التامتية لونو يجمعرين هممو مجد أتمنى أتنتوش مكاكلة لفساشو تشن يميادرك بشتانو إن أسرار سبعة تامت كسدس كسبعة تورسيوني مالتم زت أنا يقبل سجابة يعنينو ملو ملو يالك أقراني ينكت مالت مو أباتي كل جنة يجمعرو بيان داندونا غرنا برا أنا ميستمرني نبرو أهون لم سالي من قد ليس الشجر منامن الجنيز والشجرين هيدا راست الشجر بلو ناس عنا تونيسات أنيال إن ما جمر كوي فرانا برجن يلمتكو سمت أبراسي يمت تمام من شلوتاي راسي نيمت أبك شلوتاي إن هو اللي يكون يعتقد والنور ما هيدا ناس الشجر منامني لينال እንዶም ጓደኞቼ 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 እንዴ እሱ ኮስ አለች ነው ለምን ነው እንዲምትለው ምናምን እኛ አለን ለምናውን ይለ ኖ ኖ ሌላ ጊዜ እናንተ ይላችሁ ማጠገቡ ምናምን ያለ በጣም ነበር ራስን እንድትችል ራስ ራስ ነገሮች እንድታደርግ በቃ እሱን በጣም ያስተምረኝ ነበርና የበሰል ላይም ደግሞ ያለኝን ሁኔታ ከልጅነት ጀምሮ በጣም ከሳሎች ጋር እንድገናኝ يسأل مساريوشن مانياتن دجل اندمار يتلا يوهوني تاوشن باماموالا تنتني لأينا برنا تنش ركاكي علي مسلال إيهن يو سأل ما براي ميدياوشن لما سايت يفلوكو باتسرانو نا من دنو لما سايت يفلوكو مني هال لكتوات سن النسا አብዛኞቻችን መጀመሪያ ምን ከፍተው ፌስቡክ ወይ ኢንስታግራም ወይ የተለያየ ማህበራዊ ድረገጾች ወይ ቲክቶክ ይሆናል አዎ እና ለከዛ ላይ እንዳየው ሁሉም ሶሻል ሚዲያ ላይ ያለ ሰው የየራሱን ሐሳብ ይጭንብናል አዎ እና በቃ ውስጣችን ባዶ ነው የሚሆነው ምክንያቱም መስራት አንችልም ማድረግ አንችልም ማሰብ አንችልም ሐሳባችን እንዳለ ሚሽከረከረው እነሱ ፖስት ባደረጉት ነገር ላይ ብቻ ነው ስለዚህ የቀዱሏችን እነሱ አጀስት ያደርጉታል አዎ እና እሱ ነው ከዛ ህይወቱስ መውጣት አለብን ቋጋ ያወጣል ስዕል 542000 አባይን በተመለከተ የተሰራ ስራ ነበር ግማሽ ሚሊየን ብር ማለት አዎ ህይወቱን ምናይበት አይን የተለየ እንዲሆን አማራሪ እንዳንሆን አማራሪ ሳይሆን በቃ አመስጋኝ እንድንሆን አርገና አ አይደለ አ አ ሌላው ቅርቱ አንዱ መጻፍ እንደው ምስጋና ጸሎት ነው።